በስም ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የተከበራችሁ ክርስቲያኖች በክርስቶስ ክርስቲያን የተባላችሁ በወልድ ውሉዳን ተብላችሁ የተሰየማችሁ በመላው አለም ሆናችሁ በእኔ በባሪያው የሚተላለፈውን የእግዚአብሔር ቃል የምትሰሙ በጠቅላላ ሰላምታይ ይድረሳችሁ እንደምን አላችሁልኝ አባቶች ካህናት ቡራኪያችሁ ይድረሰኝ ወንድሞች ዲያቆናት በአገልግሎታችሁ ሁሉ እንደ ቅዱስ ስጢፋኖስ የሰላሴን ሚስጥር እንዳየ ሁልጊዜ እሱ አሁንም ሚስጥሩን ይግለጽላችሁ ምእመናን እናንተ ደግሞ እንደ ቤሪያ ሰዎች ልባችሁ ክፍት ሆኖ የእግዚአብሔር ቃል የምትመረምሩ ሆናችሁ ስላገኘኋችሁ በዚህ ደስ ይለኛልና እግዚአብሔር ሁላችን ይጠብቃል በመምርዲ አርዘበነ ለማ በዚህ የዩቲዩብ ቻናል ወሳኝ የምፈልገው ነገር ምንድን ነው የኦርቶዶክስ እውቀት በሙላት እንዲኖርባችሁ ነው ለዛሬ የመረጥኩት ርዕስ እንዲህ የሚል ነው ከከንቱ መለፍለፍና መከራከር ራቅና እምነትህን ጠብቅ የሚል ነው ይሄ ርዕስ የኔ አይደለም ቃሉ የጳውሎስ ሐዋርያ ቅዱስ ሰው ነው የገለጠለት መንፈስ ቅዱስ ነው ይህንን የጻፈው በመጀመሪያው የጢሞቴዎስ መልእክት ምዕራፍ ስድስት ቁጥር ሀያ ላይ ነው በአንደኛ ጢሞቴዎስ ምዕራፍ ስድስት ቁጥር ሀያ ላይ የምታገኙት ቃል ምን ይላል ለዓለም ከሚመች ከንቱ መለፍለፍና ክርክር እየራቅህ የተሰጠህን አደራ ጠብቅ ነው የሚለው ምን ማለት ነው ኦርቶዶክሳውያን በመጀመሪያ ራሳችሁን እንድታውቁ እፈልጋለሁ የኦርቶዶክስ እምነት በሰው የተመሰረተች እምነት አደለችም ዓለም ላይ ያሉ ሁሉ እምነቶች በሰው የተመሰረቱ ናቸው ይልቁንም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በሦስቱ ህግ ጋት በሕገ ልቡና በሕገ ኦሪት በሕገ ክርስትና የጸናች ታላቅ የእግዚአብሔር ቤት ናት ታዲያ በዚች ቤተ ውስጥ ስንኖር በርካቶች አላውያን ከሃዲያን ሊነሱብን ይችላሉ ከምን አኳያ ሊነሱብን ይችላሉ የወንጌሉ ቃል ትዝ ይላችሁ ከሆነ አንድ ገበሬ ዘርዘራ ንጹ ዘራ ሲበቅል እንክርዳድ አብሮ በቀለ ይዛ ጌታ ባለሟሎች ሄደው ጌታችን አንተ የዘራኸው ንጹስ ስንዴ አልነበረም እንዴ አሉት አዎ አለ እንክርዳዱ እኳ አብሮ በቅሏል ሲተኙ ጠላት መጣና እንክርዳድ ዘራ በቃ አሁን እንቀላዋ አሉ አይ ተውት የመከር ሰዓት አላለ ንጹስ እንዴ ንጹህ ክርስቲያኖች ናችሁ እንክርዳዱ ከሃዲያን ናቸው ዘሪው ራሱ እግዚአብሔር ቃሉን ሰጥቶናል ለሁላችንም ወንጌሉን ሰጥቶናል ያ ነው የወንጌል ቃል ነው የኢትዮጵያ ኦርቶዶክስ ተዋሪ ለምን ተደፈረች ካላችሁኝ አንደኛ እናንተ መብታችሁን የፈለጋችሁትን ልጽፉልኝ ትችላላችሁ ልትሉ መብታችሁ ነው እኔ ግን አንደኛ ምለው የቤተ ክነት ድክመት ነው ነው የቤተ ክነት ድክመት ነው ያለማስተማር ድክመት ነው የወንጌል እጥረት አለ ትውልዳችን ያስቀድሳል ምን እንደሚያስቀድስ ቃሉን አያውቀውም? የማሌቱን ትርጉም አያቀውም የሳታቱን ትርጉም አያቀውም ከዛ ማን ይመጣል ሌባው ይመጣል ሌባው ሊያርድ ይመጣል ምንድነ ብሎ ነው የሚመጣው ግን እሱ እረኛ ነ ብሎ ነው ዮሐንስ ወንጌል ምራፍ 10 ላይ ሌባው ሊያርድ ይመጣል ውሸተኛ ነው የሐሰት አባት ነው ስለዚህ ትልቁ ተጠያቂ ማረገው ዛሬ ለተለያየ ሰው ምንፍቅና ውድቀትና ክደት የኢትዮጵያ ቤተክርስቲያን ድክመት መሆኑን እገልጽና ይሄንን ድክመት ግን አዎ ደክመዋል አልተማርንም እንዲ ያላልንም ብሎ ወደ ክደት የሚሄድ ሰው ደግሞ እጥፍ ዕዳ አለበት ማወቅ አለበታ መጠየቅ አለበታ መመርመር አለበታ ግን ይሄ ሁሉ ያለ ክርክር ይሄ ሁሉ ከከንቱ መለፍለፍ የራቀ ይሄ ሁሉ አደራን ከመጠበቅ ጋር ነው ብሎ ጳውሎስ አዋርያ ለመንፈስ ልጁ ለቅዱስ ጢሞቴዎስ ይነግረዋል አዎ ማስተማር ያስፈልጋል ትውልዱን በእግዚአብሔር ቃል ማነጽ ያስፈልጋል ለምትጠየቁት ሁሉ የተዘጋጃችሁ ሁኑ ነው የሚለ እግዚአብሔር ቃል ለምትጠየቁት ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ በማቴዎስ ወንጌል ምዕራፍ 10 ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ደቀ መዛሙርቱን ያላቸው ስለምትናገሩት ነገር አትጨነቁ እገልጽላችኋለሁ አባቴ እገልጽላችኋል የባህል ይወቴ መንፈስ ቅዱስ ይገልጽላችኋል ነው ያላቸው ስለዚህ ዛሬ ከሃዲያን እችም ቤተ ለመጣል ሲገፉ ብታዋቸው አትደንግጡ በድንጋው ላይ ብትወድቅ አንተ ራስህ ትጎዳለህ ድንጋውን ቢወድቅብህ ትቀጠቀጣለህ ነው ያለው የፈረደበት በክደት ትምህርት ሊወሰድ ይችላል ወሳኝ ነገር ግን አንድ ነገር ማወቅ አለብን ትምህርቱን መማር አለብን የምናነጣጥረው ሰው ላይ አደለም የምናነጣጥረው የሚልካቸው አባታቸው ጋር ላይ ነው ለዚህ ነው እኔ አንድ ቀንም ከሌ እንዲህ አለ እያልኩ ስምም አልጠራው ለምን ብዬ ስሙን እጠረዋለሁ ብዙ ጊዜም ተናግሬ ያለሁ ለአገልግሎቴ እንቅፋት የሚሆኑ ብዬ ከዚህ በፊት ያልኳቸው ነገሮች አሉ የኔን ፎቶና ምስል ይወስድና አንድ ካህደ ያመጣና ከጎን ይለጥፋል ምን አገናኘኝና ነው ከእሱ ጋር የምንለጥፈው ከዚህ በፊት ይሄ ለአገልግሎቴ እንቅፋት ነው ብዬ ነገር ያቸዋለሁ ይህን የምታደረጉ ሰዎች አሁንም ወደፊትም ትጠነቀቃላችሁ ይህንን ዛሬ ሌላችሁ ያሰብኩት ከነገ ጀምሮ የምሰጠው ትምህርት ባለፈው የጀመርኩት ተከታይ ክፍል አለ ሱባኤ ላይ ስለሆነ ሱባኤ ላይ የእግዚአብሔርን ቃል ስንማማር ስንሰማ አሁንም የእግዚአብሔርን ቃል እንማማራለን ስለዚህ ለካድያኑ ለሚያነሷቸው ክደት በተለይ በተለይ ድሮ ኦርቶዶክስ ነበርኩ በኦርቶዶክስ በተዋህዶ ቤተክርስቲያን ውስጥ ነበርኩ ለሚሉ ለሚሉ የምንሰጣቸው ትምህርቶች በተከታታይ ያሉ በመጀመሪያ ስለታቦት እንቀጥላለን ነገ የምንቀጥለው ስለታቦት ነው ከዛ እንደገና የመቤታችን ነገር እንመለከታለን። በዚህ ሁሉ ውስጥ ግን ልብ የምታደርጉልኝ በእኔ የትምህርት ሂደት ውስጥ መጽሐፍ ቅዱስ እንደሚያዘው ለካህዲያኑ መልስ እንደተሰጠ በዛ አይነት መልክ ነው የምናየው ስለዚህ ይህ እናውቃችሁ እንደተዘጋጁ ይፈልጋለሁ አንድ ነገር ግን አሁንም ማስታወስ የምፈልገው የቅዱስ ጳውሎስ ቃል ከከንቱ መለፍለፍና ክርክር መራቅ አስፈላጊ ነው ሃይማኖት መከራከሪያ አይደለም ይህን ብዙ ጊዜ እናገራለሁ ለክርክራል አንዳንዶች ጉንጭ አልፋ ነው ነገራችሁ አንዳንዶች ከንቱ ነው ነገር የሆነውን እግዚአብሔር ቃል እያነሱ ከንቱ ነገርን የሚነጋገሩ የሚቀልዱ ሰዎች አሉ ስለዚህ የእግዚአብሔር ቃል ክቡር ነው በተለይ የኦርቶዶክስ ቃል ክቡር ነው የተቀደሰው ለውሻ አይሰጥም ይህንን አውቀን ቤተክርስቲያናችን የምታስተምረውን ትምርት ከያዝን እኮኛ የምናነጣጠሩ ዲያብሎስ ላይ ከሆነና ምን እሱን ከሆነ ተከታዮቹ እኮ ትርጉም የላቸውም እሱ የሚልካቸው ስለዚህ ከአጋንት ኃይል ጋር ነው ውጊያችሁን ያለው የኤፌሶን መልእክት ከስጋና ከደም ጋር አደለም። ከሚንበለበሉ መናፍስት ጋር ነው የሚንበለበሉትን መናፍስትና የአጋንንትን ሀይላት ነው የምንመታው በወንጌል ቃል የምንመታው በተዋህዶ ቃል የምንመታው በክርስትና ቃል በነቢያት ቃል በሐዋርያት ቃል በቅዱሳን ቃል ስለዚህ ኦርቶዶክሳውያን ለእውቀት ተነሱ ዝም ብሎ ንትርክና ክርክን ተውና ተነስ እምነትን እወቅ እምነትሽን እወቂ ያኔ ሌላውንም ማዳን ትችላላችሁ ሌላውንም ማምጣት ትችላላችሁ የኢትዮጵያ ኦርቶዶክስ ተዋር ቤተክርስቲያን ግን የመጀመሪያ ስራዋ ልጆቿን መያዝ ስለሆነ ይህንን አጠንክራ ልትሰራበት እንደሚገባ ማወቅ ያስፈልጋል መስራት ነው አተኛ ዛሬ አንድ ሰው ከሃዲ ሆኖ ነገ ጥቅስ ይዞ ሲገልጽልህ አንተ ሀያ ዓመት ተቀምጠህ ምንም የለህበትም አይቆጭህም አያበሳጭህም አያነድድህም በራስ አትበሳጭም በራስሽ አትበሳጭም የኦርቶዶክስ ልጆች ይሄን ወርቅ የሆነ ወንጌል እውነት የሆነ ቃል ይዛችሁ በእባቡ ድምፅ በሚያስጠላው የእባቡ ድምፅ የስጢጣ ድምፅ ትሰለባላችሁ በዲያብሎስ ቃል ትሰለባላችሁ ወይስ እንደ ሔዋን ፈገግ ፈገግ ብላ እንደተታለለች ዛሬም ትታለላላችሁ እንዴ የኦርቶዶክስ ልጆች ተነሱ እውቀት ያዙ ከነገ ጀምሮ የምንማረው ትምህርት አለ በተከታታይ ሀይል ይስጠን መቤታችን አትለየን ትምህርቴ ንቁ ነው ትምህርቴ ተነሱ ነው ትምህርቴ እወቁ ነው እውቀት የሌለው ይጠፋል አደለም ምእመናን መምህራን ሲሳሳቱበት ያየኋቸው በርካታ ቃላቶች አሉ እነዚህን አጥርተን ይዘን ሄደን ኦርቶዶክስ ተዋር ቤተክርስቲያናችን መጠበቅ ያስፈልገናል በትምህርት ውስጥ ታገኙታላችሁ ከከንቱ መለፍለፍና ክርክር ራቁና ኦርቶዶክስ ቤተክርስቲያን አደራችሁን ጠብቋት የፈለገ መሄድ ይችላል እኔ አደለሁም ያልኩት እንዴት እንዴት እንዲትላለልቱ ይችላላችሁ ኢየሱስ ክርስቶስ ነው ያለው በህግ መጽሐፍ ቀድሞ የተጻፈው አቅረብኩ ለከ እሳተ ወማየ ደይ እዴከ ሀበዘ ፈቀድከ እሳት አለ ውኋለ ወደ ምትወልዶ እጅህ ላክን መድኃኒታችን የሱስ ክርስቶስ ያለው ምንድን ነው ሐዋርያት መጡና ብዙ ህዝብ እኮ ተሰናከለ ባስተማርኮ ትምህርት ሄዱ አሉት አብ ያልተከለው አይጸድቅም አላቸው አለቀ ነው የምንፈልገው እንድን አለን በኦርቶዶክስ ቤተክርስቲያን ውስጥ አለቀ መዳን አልፈልግም ካለ ሄዶ ካሃዲ ይሆናል የአውሮፓ ተረቱን ይሰማል የአሜሪካ ተረቱን ይሰማል የኦርቶዶክስ ትምህርት የወንጌል ትምርት ምን ይሆንበታል ተረት ይሆንበታል ለሱ እውነተኛው ቃል ለምን ያነው አይገባው የአውሮፓውያኑ የእባቡ ድምፅ ነው በጆሮአቸው የገባው? እሱ ነው አይለወጠው እሱ አይቀየረው ለክ ከንቱ መለፍለፍ ለዓለም የሚመቻ ቅዱስ ጳውሎስ የሚመች ጾም የለ ሂድ እዛ ጸሎት የለ ሂድ እዛ እና ጾምና ጸሎት የሌለበት ጋር ደግሞ ማን እንደሚኖር ታቃለ ዲያብሎስ ነው ማርቆስ 927 ዝንቱ ዘመድ እየወጽ ዘነ በለጾም ወበጻሉት ነው ያለውኮ ማርቆስ 927 እንዲህ አይነት ወገን እንዲህ አይነት ሰይጣን እንዲህ አይነት ጋኔን እንዲህ አይነት ወጣ አጋን እንትኮ በጾምና በጻሎት ነው የሚወጡት እንጂ ከጾምና ከጻሎት ውጭ አውጡማል ጾም የለም በእምነት ጋኔን ነህ ጻሎት የለም በእምነት ጋኔን ሌላ ነገር ያለው መሰላችሁ እንዴ ኦርቶዶክስ ከትናንት ወዲያ ዲያዛ ክደት ቤት ሄዶ ከዛ መጣና ጥቅስ ይዞ መጣና አፋጣጠኝ ትለኛለ አታፋጥጥም እንደ አንተ ደሞ ክርክር አይደለም እንዳልኳችሁ ጭቅጭቅ አይደለም ንትርክ አይደለም የሚያምን ከሆነ ያምናል የማያምን ከሆነ ያምንም ቃሉን ግን እንናገራል ከዚ በፊት ብያቸዋለ አፋቸውን መዝጋት ያስፈልጋሉ የዘንዶ አፍ ይዘጋል ዘንዶ ያፈሰሰውን የክደት ውሃ ከመቤታችን ኋላ ያፈሰሰው ትዚላችኋል ራእይ 12 ላይ ራእይ 12 ከቁጥር 16 ጀምራችሁ አንብቡት 17ን ጨምራችሁ እመቤታችን ድንግል ማርያምን ሊወስድ እኮ ዘንዶ ከአፉ አፈሰሰ የክደት ትምህርት ነው ዘንዶ ዘንዶ ከኋላ አፈሰሰ የሚለው እኮ የክደት ትምህርት ነው መካድ ነው የካዲያን ትምህርት ነው ውሃውን ግን ያፈሰሰውን ምድር ረዳቻትና ዋጠቸን ምድር እኮ ሊቃውንት ናቸው ቅዱሳን ናቸው እውነተኛ ትምህርት ነው ስለዚህ የካዲያንን ትምህርት እያንዳንዷን መልስ እየሰጠን እንማማረንን አቶ ከሌ እንዲህ አለ ወይዘሮ ከሌ እንዲህ አለች የሚል እንዳጠብቅ የእግዚአብሔር ቃል እውቀት ይኖርባችሁ ስለዚህ መምራንም መመናንም በዚህ መልክ ነው ኦርቶዶክስ ቤተ ክርስቲያን እንደ ነቢያት እንደ ሐዋርያት እንደ ቅዱሳን መልክ ነው ይህን ትውልድ ልናድ የምንችለው ስለዚህ ከነገ የሚጀምር ትምህርት አለ በቸሪያ ድርሰን መቤታችን አትለየን የሰማ በልቡናችን ያሳደር ኢትዮጵያ ሀገራችንን ከመጣባት ከዚህ መከራ ይሰውርልን ህዝባችንንም ሰላም ያደርግልን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ሀያል አምላክ ክብር ምስጋና ይግባው እግዚአብሔር ይባርካችሁ ፊቱንም ያብራላችሁ ከሚያስጨንቅ ነገር ይሰውራችሁ የልባችሁ ሀሳብ ይፈጸም እግዚአብሔር ሁልጊዜ ከእናንተ ጋር ይሁን አሜን